አሜሪካ መከላከያ ተቋም የመረጃ ቋት ሚስጥራዊ ቁልፍ በአንድ መረጃ መዝባሪ እንደተሰበረ ብሎም የአሜሪካ አሉኝ የምትላቸው ውስጣዊ ድብቅ ሚስጥሮቿ በዋናነት ኢትዮጵያና መካከለኛው ምስራቅ ላይ ያተኮሩ ልዩና የተሰነዱ መረጃ ሚስጥሮች ተበርብረው ተመንትፈዋል። ይህ በተሰማበት ጊዜ የአሜሪካ የወቅቱ ድንጋጤ ይህን ያክላል፣ ይህን ይመስላል ተብሎ የሚገለጽ አልነበረም። አሜሪካ ማን ሰለለኝ? ማን ሚስጥር ኪሴ ሰብሮ ገብቶ ሚስጥሮቼን ይዞ ወጣ የሚለውን ነገር ስትብሰለሰል ነበር። በዓለም ዙሪያ ያሉ ሰዎችም የአሜሪካ ወዳጆችም ጠላቶቿን ጭምር፣ እንዲሁም በወቅቱ የነበረው የኢትዮጵያ መንግስትም መረጃው ወጥቶበታልና ክው ማለቱ አልቀረም ነበር። የአሜሪካ ጥብቅና እጅግ ሚስጥራዊ የሆኑ የስለላ እንዲሁም በሚስጥር የተከወኑ ተልእኮቿን የያዘው ይሄው ከኢትዮጵያ እስከ መካከለኛው ምስራቅ የሚያዳርሰው ከባድ መረጃ እንደ ተራ የድግስ ጠላ መጥመቂያ ብቅል በኢንተርኔት አደባባይ ላይ በዊክሊክስ አማካኝነት ተሰጣ። ያኔ መካከለኛው ምስራቅ እስከ ኢትዮጵያ ክው ነበር የተባለው። የሩቅ ምስራቋ የአሜሪካ አጋር ጃፓን እስከ አሜሪካ ጎረቤት ካናዳ ሁሉም አንገቱን እየነቀነቀ ነበር። የዜና አውታሮች የሚወጡትን መረጃዎች ይህ የኢትዮጵያ ነው፣ ይህ የኢራቅ፣ ያ ደግሞ የመካከለኛው ምስራቅ እያሉ በፊት ለፊት ገጾቻቸው በሰበር ዜና የአሜሪካን ጥብቅ ሚስጥሮች አደባባይ አሰጡት። ታዲያ ዓለምን ካወከው የአሜሪካው ሚስጥራዊ መረጃዎች መጋለጥ ጉዳይ ሲመረመር ነገሮች ሁሉ ወደ አንድ ሰው አቀኑ። ያ ሰው ደግሞ አውስትራሊያዊው ጁሊያን አሳንጅ ይባላል። ከሰሞኑም በሰበር ዜና መገናኛ ብዙሃን ይህ ግለሰብ እነዚያን ሚስጥሮች ካጋለጠበት ጊዜ ጀምሮ እየተሳደደ ኖሮ በስተመጨረሻ ከ14 ዓመታት በኋላ ነፃ መውጣቱን ከሰሞኑ መገናኛ ብዙሃኖች እየዘገቡ ነው። ጁሊያን አሳንጅ ዊክሊክስ የተባለውና የዓለምን መንግስታት ሚስጥር አንድም ሳያስቀር እያነፈነፈ የሚያጋልጠው የትስስር ገጽ ባለቤት የሆነው ይህ ሰው በአውሮፓውያኑ አቆጣጠር በ2020 አሜሪካ በኢራቅና በአፍጋኒስታን ጦርነት እያደረገች ባለችበት በዚያ ዘመን አደገኛ የተባሉና አሜሪካ ማንም ላያገኛቸው ይችላል ብላ ሰንዳ ያስቀመጠቻቸውን ጥብቅ ሚስጥሮች አጋልጧል በመባሉ 5 ዓመታት በእስራት 7 ዓመታት በፖለቲካ ጥገኝነት ከቆየበት የነጻይነት አየርን ለመተንፈስ የቻለው ይኸውና ከሰሞኑ ነበር። አንዳንዶች ጀግና ይሉታል፣ ሌሎች ደግሞ ግዴለሽና አወዛጋቢ ሲሉ ይተቹታል። ለመሆኑ አድናቆቱና ትችቱ መሳ ለመሳ የሆኑለት ይኸው የዓለማችን አነጋጋሪ ሚስጥር አጋላጩ ጁሊያን አሳንጅ ማን ነው? ያጋለጣቸው ሚስጥራዊና አደገኛ የተባሉ ኢትዮጵያን በሰፊው የሚነኩ በተለይም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር የሚገናኙና እንዲሁም ከዓመታት በፊት የነበረ መንግሥት ከውኗቸዋል ያላቸውንና የተሰነጉ ሚስጥራዊ መረጃዎችን የተጋለጡት ኢትዮጵያን ጨምሮ ኢራቅና ሶሪያን የሚነኩት የተለያዩ መረጃዎች ምንድናቸው? ቀሪው ጁሊያን አሳንጅና የዘረገፋቸው አስገራሚ ሚስጥሮች። እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ1987 የሰው ልጅ የመጀመሪያዎቹን የግል ኮምፒውተሮች መጠቀም ከመጀመሩ እኩሌታ ገና ለ16 ዓመቱ የኮምፒውተር መረጃዎች ምዝበራን የተካነው ጁሊያን አሳንጅ በአውስትራሊያ ከ30 በላይ ከተሞች ላይ የተዘዋወረ የኖረ ሲሆን በአውስትራሊያ ሴንትራል ኩዊንስላንድ ዩኒቨርሲቲና በሜልበርን ዩኒቨርሲቲ የኮምፒውተር ፕሮግራሚንግ፣ ሂሳብና ፊዚክስ ትምህርቶችን ተምሯል። ነገር ግን እውቀቱን ለማረጋገጥ የወረቀት ዲግሪ ከሚናገረው በላይ ስራው ያሳብቃልና ከየትኛውም ዩኒቨርሲቲ በስሙ የተጻፈ የትምህርቱን ደረጃ የሚጠቅስ የሚያረጋግጥ መረጃ የለውም። በሌሎች የትምህርት ማዕከሎችም ኮድ ከመፍታት ጀምሮ በርካታ እውቀቶችን ቢጨብጥም እንደ ሌላው ሰው ባለ ዲግሪ መሆኑን የሚገልጹ ሰርተፍኬቶችን በመሰብሰብ አልተጠመደም። ይልቁንም በዘርፉ በስራው የሚያውቁት በኮምፒውተር መረጃ ምዝበራም የሚያደንቁት ፕሮፍ ሲሉ እሱ ከማንም በላይ በዘርፉ ፕሮፌሰር እንደሆነ ጠቅሰው አሳጥረው ፕሮፍ ሲሉ ይጠሩታል። ታዲያ ጁሊያን አሳንጅ ማን ነው? ምንድን ነው? የሚሉ ጥያቄዎችን የያዙ የማነፍነፊያ ባትሪዎች ያረፉበት ከዛሬ 14 ዓመታት በፊት በፈጸመው ጉደኛ ተግባር ነበር። ምክንያቱ ደግሞ እጅግ ሚስጥራዊ የሆኑና በግለሰብ እጅ ፈጽሞ ሊገቡ የማይገባቸው ይቅርና እንዲሁም የሀገሪቱ ባለሥልጣናት ጭምር ጥቂቶቹ ብቻ እጅ የሚገኝ ሀገራዊና መንግስታዊ ሚስጥሮችን ከማግኘቱም በላይ ዊክሊክስ በተባለው ሚስጥርን የሚዘከዝክበት ድረገጹ ላይ ለዓለም ሕዝብ ይፋ ማድረጉ ነበር። ሁሉም ነገር ቅጽበታዊና ድንገት የሆነ ነበር።
አሜሪካ ከአፍጋኒስታን ከኢራቅ ጋር ጦርነት ላይ ባለችበት ስለ ጦርነቱ ፈጽሞ የማይጠበቁ መረጃዎችን በይፋ ከማጋራቱም በላይ አሜሪካ በእነዚህ ሀገራት ላይ እያደረገች የነበረው ጥፋትና ቅጣት በቀጥታ የሚያሳዩ ተንቀሳቃሽ ምስሎችን አጋልጧል። እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ2012 ነበር። ቀኑ ደግሞ ሞቃታማ። በወቅቱ የ41 ዓመት ጎልማሳ የነበረው አውስትራሊያዊው ጁሊያን አሳንጅ ቀጥሎ ሊከውነው ላቀደው እቅዱ ተፈጻሚነት ጁሊያን አሳንጅነቱን ሰርዞ የሞተር ሳይክል ሞተረኛ መምሰል ነበረበት። ጸጉሩ ላይ ቀለም አርፏል። አይኖቹም ቢሆኑ ፍጹም የተለየ ገጽታን እንዲሰጡት የአይን ሌንሶችን መጠቀም ነበረበት። ሌላው ቀርቶ እርምጃው እንኳን ከእድሜው ያነሰ ማንነትን እንዲያንጸባርቅ ድንጋይ እንዲለጠፍበት ተደርጎ ጣደፍ ጣደፍ የሚል ችኩል ወጣት ፈጠን ፈጠን እያለ የሚራመደውን እርምጃ ለማምጣት ችሎ ነበር። ከኋላው በእጃቸው ሊያስገቡት እያነፈነፉ የነበሩ አካላትን እየተከተሉት እንደነበር እርግጠኛ ነው። በፈጣኑ እርምጃው አንድ በር ጋር መዳረሻውን አድርጓል። በለንደን የሚገኘው የኢኳዶር ኤምባሲ እግሩ የኤምባሲውን ቅጽር ግቢ ከረገጠ ለንደን ስለሱ ጉዳይ አንዳችም አይመለከታትም። ይህ በየትኛውም ሀገር የኤምባሲ ሕግ ነውና ማንም ሀገር በሀገሩ የሚገኝ ኤምባሲን አልፎ